حساتنیا سند به متکم نبرتی زولی سوار وی نبرو آرت ترتاریج کنن اکسیبیتو به کوت ترسر معالات چو تجلس زجواو یه مکتل ساجن فلگ شاشگرینو سرزوارلات. ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት በየካ ክፍለ ከተማ ወረዳ ስር ልዩ ቦታው አንቆርጫ በመባል ከሚታወቀው አካባቢ ሲሆን አሰተኛ ሰነድን በመገልገል መሬት ውስጥ የሚቀበረውን የውሃ ማስተላለፊያ ፕላስቲክ በተሽከርካሪ ይዘው ሊሰወሩ ሲሉ ከነግዚቢቱ በቁጥጥር ስር ውለዋል። ንብረትነቱ የአዲስ አበባ ውሃና ፍሳሽ ባለስልጣን ሲሆን በተቋም ውስጥ የምህንድስና ባለሙያ የሆኑት አቶ አወቀ ደሳሌ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደተናገሩት በአካባቢው ውሃ አስገብተው ተርፎ የተቀመጠውን ተጠርጣሪዎቹ ከአራዳ ክፍለ ከተማ ቅርንጫፍ ደብዳቤ እንደተላ ላከ በማስመሰል ክብ ማህተም አድርገው በተሽከርካሪ ይዘው ሊሰወሩ ሲሉ የተቋሙ ሰራተኞች ደርሰው ተጠርጣሪዎቹን ከነንብረቱ እንዲያዙ ማድረግ መቻሉን ገልጸዋል። የዋጋ ግምቱ ወደ 174000 ብር አካባቢ ነው። ይሄ ማለት የተረፈው ነው እንዳለ የኛ ሰራተኛ የሆነ በተለይ ይሄን ሳይቱን ወይ ደግሞ ወረዳ ስር የሚቆጣጠረው ቴክኒሻን በዛ በኩል ሲያልፍ ሲጫኛ የሆነና የትኛውም እቃ ደግሞ ሰነድ ሳይነካው መውጣት ስለሌለበት ነው ይሄ ነገር አወጣም ብሎ ለመከላከያ ሰራዊቶቹ ይናገራል። በተናገረበት ሰዓት መከላከያ ሰራዊቶቹ ሰዎቹ በቁጥጥር ስር ያረጋቸዋል። በቁጥጥር ስር ካረጋቸው በኋላ በአካባቢው ለሚገኙ የፖሊስ አባላት ያሳውቁና የፖሊስ አባላቶቹም መጥተው ሰዎቹን ይይዛቸዋል ማለት ነው። የካ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ዋና ሳጅን ተዛነው ወልዴ በመርመራ ሂደቱ ተጠርጣሪዎቹ ለማታለል የተጠቀሙበትን ሰነድ ለሚመለከተው ተቋም ልከው ሐሰተኛ መሆኑን በማረጋገጥ ተጨማሪ ማስረጃዎችን በማደራጀት አቃቢ ሕግ ክስ እንዲመሰርት አቅርበናል ብለዋል። አንደኛ ሐሰተኛ ሰነዶችን ሁለተኛ ደግሞ አራት ተጠርጣሪዎች ተይዘዋል። ማስረጃ ግባቶች የተጠቀምነው ያው በክብ ማህተም የአራዳ ክፍለ ከተማ የዋና ፍሳሽ የሚላል ማህተሙ በሱ ማህተም መሰረት እና ዋና ስራ አስኪያጅ በሚለው በሱ ደብዳቤ ጽፈን ምላሹ ሲመጣልን ሐሰተኛና ያሰውም ከዚያ እንደማይሰራ በደብዳቤ ተገልጾልናል። አታወቀና ዋና ሳጅን ተዛነው ህብረተሰቡ የጋራ መገልገያ የሆኑ ንብረቶች ላይ የሚፈጸሙ ወንጀሎችን ለመከላከል ከጸጥታ ኃይሉ ጋር በቅንጅት መስራት ይኖርበታል ሲሉ አሳስበዋል። እንደዚህ አይነት ድርጊቶች ሲፈጸሙ በህብረተሰቡ በአካባቢው ያሉ ሰዎች ለመንግስት አካላትም ሆነ እንዲሁም ራስ ህብረተሰቦች ተገቢውን ጥቆማ እንዲሰጡን ነው የምንጠይቀው። አዲስ አበባ ዋና ፍሳሽ ባለስልጣን የሆነ ንብረት የሚነሳውም የሚቀመጠውም የመስሪያ ቤቱ ሎጎ ያለበት መኪና ነው። የትኛውም አሁን ከተማ ውስጥ ብናይ ከባድ መኪኖችም ቢሆኑ ዝቅተኛ መኪኖችም ቢሆኑ ሎጎዎች እንትናቸው ላይ አለ ማለት ነው፣ የመኪኖቹ ላይ። ስለዚህ ህብረተሰቡ በቀላሉ ማወቅ ይችላል ማለት ነው፣ ይሄ የአዲስ አበባ ዋና ፍሳሽ ባለስልጣን መኪና ነው ወይ ይሄ የሌላ ባለስልጣን መኪና ነው፣ ይሄ ደግሞ የዝርፊያ መኪና ነው፣ ይሄ ደግሞ የማይታወቅ አካል መኪና ነው የሚለውን ነገር በነዛ መልኩ ማወቅ ይችላሉ ማለት ነው።